سلام تنست لینج دم نوالا چون دم نامش شاچو که واشنگتن دیسی استودیو یه ساعت زن است مالو بروکی باس نین یه عدی سبب با مکتل کتیبا اینجینر تاکل او ماشومت یه نواری و کننا یه لیل لونو بمیل یه من نسوات ساس بوچ منم عینت گای مسارت یه لاتچون اچوسیل یه کتما استرادر مکربیت گلز ام یه عدی سبب کتما مکربیت بال تلم مدونیتا سلم مدنایتو وقتای هونیتا باوت آمگلچا አንዳንድ ወገኖች በሕግ የተቋቋመውን የአስተዳደሩን ተግባራት በማደናቀፍ ያልሆኑ ጥያቄዎችን የሕዝብ በማስመሰል ሲንቀሳቀሱ ይስተዋላሉ ብሏል። እናም ሕዝብን ከሕዝብ የሚያጋጩ ከአንድነት ይልቅ ልዩነትን የሚያራግቡ በሕጋዊ መንገድ በተመረጠው አስተዳደር ላይ አመጽ የሚያነሳሳ እንቅስቃሴ ሕገወጥ ድርጊት እና ጸረ ሕገ መንግሥት ስለሆነ በአስቸኳይ ሊቆም ይገባል ሲል ምክር ቤቱ አስጠንቅቋል። ምን አላቸው ስማቸው? ከምክር ቤቱ የምርጫ ዘመን ጋር ተያይዞ ለሚነሱ ጥያቄዎች በህዝብ ተወካዮች ምክር ቤት መካሄድ የነበረበትን የአዲስ አበባ ከተማ ምርጫ እንዲራዘም ወሰኑ መግለጫው አስተውሷል። ሰኔ 30 2010 ዓ.ም ምረት የከተማውን ያስተዳደር ቻርተር አዋጅ ለማሻሻል ባወጣው አዋጅ መሰረት የህዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም ወሰነ መሆኑንም ያመለከተው እና ምርጫ ተደርጎ በመርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤቱና አጠቃላይ የከተማው አስተዳደሩ በነበረበት ሁኔታ ይቀጥላል በሚል በተደነገገው አዋጅ መሰረት ህጋዊ ዕውቅና አግኝቶ የቀጠለ አስተዳደር እንደሆነ ሊታወቅ ይገባል ብሏል። ምክትል ከንቲባው ከምክር ቤት አባላት ውስጥ ወይም ከምክር ቤት አባላት ውጪ የሚሾም ሆኖ የሥራ ዘመኑ የምክር ቤቱ የሥራ ዘመን ይሆናል ተብሎ በግልጽ መቀመጡንም አስተውሏል። የከተማው ምክር ቤት ሐምሌ 10 ቀን 2010 ዓ.ም ምረት ባካሄደው ስብሰባ የከተማውን ምክትል ከንቲባ አቶ ታከለ ኡማን ሹመት በወቅቱ በተገኙት ምክር ቤት አባላት በሙሉ ድምጽ መጽደቁንም መግለጫው አስተውሏል። ይህም ሆኖ ግን የከተማው ምክትል ከንቲባ ሹመት የኗሪው ውክልና የለውም ህጋዊ አይደለም በሚል የሚነሱ የተሳሳቱ አስተሳሰቦች ምንም አይነት ህጋዊ መሰረት የሌላቸው ናቸው ሲል መግለጫው አሳስቧል። አንዳንድ ወገኖች በሕግ የተቋቋመውን ያስተዳደሩን ተግባራት በማደናቀፍ የሕዝብ ያልሆኑ ጥያቄዎችን የሕዝብ በማስመሰል ሲንቀሳቀሱ ይስተዋላል ብሏል። የአዲስ አበባ ምክር ቤት መግለጫ እናም ሰላም ለማደፍረስ ለተቀን የሚጥሩ ኃይሎችን በመታገል ካስተዳደሩና ከምክር ቤቱ ጎን በመሆን የበኩላችሁን አስተዋጽኦ አድርጉ ሲል ለከተማዋ ኗሪዎች ጥሪ አቅርቧል። የአዲስ አበባ ጉዳይም በተመለከተ የሁላችንም ከተማ የአፍሪካ መዲና ያለም አቀፍ ዲፕሎማቶች መኖሪያ መሆኗ ታውቆ ከከተማው ጋር ተያይዞ የሚነሱ ጥያቄዎች የህጎች ሁሉ የበላይ በሆነው ህገ መንግስት ምላሽ የሚያገኝ ስለሆነ የግጭት መንስኤ መሆን አይገባም ብሏል። በኦሮሚያና በሶማሌ ክልሎች የኩፍኝ በሽታ ወረርሽኝ መከሰቱን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አስታወቀ። ኢንስቲትዩቱ በሽታው በወረርሽኝ መልክ በመከሰቱ ከታወቀበት ጊዜ አንስቶ በሽታውን ለመከላከልና ለመቆጣጠር የሚያስችል ስራ እየተከናወነ ነው ብሏል። ልዩ ጸጋይ ዝርዝር ይዛለች። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት እንዳስታወቀው የኩፍኝ በሽታ ወረርሽኝ በኦሮሚያ ክልል በባሌ ዞን በ11 ወረዳዎች፣ በምዕራብ ሐረርጌ ዞን በ4 ወረዳዎች፣ በምስራቅ ሐረርጌ ዞን በ2 ወረዳዎች በሚገኙ ቀበሌዎች ተከስቷል። በሶማሌ ብሔራዊ ክልላዊ መንግስት ደግሞ በ8 ዞኖች በሚገኙ 41 ወረዳዎች እንደተከሰተ ነው የተገለጸው። በኦሮሚያ ክልል ለሚገኙ ከ778000 በላይ ለሚሆኑና በሶማሌ ክልል ከ133000 ለሚበልጡ እድሜያቸው ከ15 ዓመት በታች ለሚገኙ ዜጎች ክትባት እንዲያገኙ የመድኃኒት ወጪ ተደርጓል ተብሏል። ይህን ወረርሽኝ ለመከላከልና ለመቆጣጠር የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከሌሎች አካላት ጋር ተቀናጅቶ እየሰራ መሆኑን አስተውቋል። በዚህ መሰረት ከጤና ጥበቃ ሚኒስቴር፣ ከዓለም ጤና ድርጅት፣ ከዓለም አቀፉ የህፃናት መርጃ ድርጅት፣ ከህፃናት አድን ድርጅትና ከኤምኤስኤፍ የተጣጣ ኮሚቴ ተቋቁሞ ስራውን እየመራ እንደሚገኝ ኢንስቲትዩቱ ማስተዋወቁን ኢቲቪ ዘግቧል። የኩፍኝ በሽታ ወረርሽኝ ከመቼ ጀምሮና በምን ምክንያት እንደተከሰተ በዘገባው የተጠቀሰ ነገር የለም። በራያ ተወላጆች ላይ የሚደርሰው ወከባና እንግልት የተባባሰ መምጣቱን የራያ ማንነት አስመላሽ ኮሚቴ ሊቀመንበር አቶ አግዘው ህዳሩ አስታወቁ። በተለይ ወጣቶች በነጻነት እንዳይንቀሳቀሱ የሚደረገው አፈናና ድብደባ የተባባሰ መምጣት መጥቷል ብለዋል። ስቃይና እንግልቱ የበዛበት አንድ የራያ ወጣትም ራሱን ማጥፋቱ ታውቋል። ተጨማሪ ዘገባለን። ኢየሩሳሌም ተክለጻድቅ። የራያ የማንነት አስመላሽ ኮሚቴ የራያ ህዝብን የማንነት ጥያቄ ለማስመለስ የተለያዩ ስራዎችን ቢያከናውንም በራያ ህዝብ ላይ እየደረሰ ያለው እንግልት ግን ሊቆም አልቻለም ይላሉ የኮሚቴው ሊቀመንበር አቶ አግዘው ዳሩ።
በራያዝ ብላይ እየደረሰ ካለው ስቃይ ጋር በተያያዘም እስካሁን 31 ሰዎች ተገድለዋል። ከ1900 በላይ ሰዎች ታስረዋል። 31 የሚሆኑ ሰዎች ደግሞ አሁን ላይ በቀረውና ማንንም በማይከሰስበት የሽብር ህግ ተከሰው ስቃያቸውን እየተቀበሉ ይገኛሉ ብሏል። ከዚህ የከፋው ደግሞ ሁኔታው አስመርሯቸው አካባቢውን ለቀው የሚሰደዱ ሰዎች ቁጥር እያሻቀበ መምጣቱን ይላሉ። እንደሳቸው አባባል ከሆነ በተለይ ሰሞኑን በራያ ህዝብ ላይ እየደረሰ ያለው እንግልት እየተጠናከረ መጥቷል። ሰሞኑን ደግሞ በጣም ከፍተኛ የሆነ ወከባ ነው ያለው። ጣቶች ከሁለት ሰዓት በኋላ ባጃጅ የሚባል ነገር አይንቀሳቀስም። ወጣቶች መንቀሳቀስ አይችሉም። በተለይ በወጣቱ ላይ ልዩ ኃይሉ እያደረሰ ያለው ስቃይ እየከፋ መምጣቱን ይገልጻሉ። አታግዘው ጣት ኦልሞስት በእያንዳንዷ የከተማው ክፍል በተለይ አላማጣ ከፍተኛ የሆነ ድብደባ ነው እየተደረገ ያለው። ልዩ ኃይሉ በየገጠሩ ትላልቅ መንደሮች ሁሉ ገብቶ ህዝቡን እያሰቃየ ነው ያለው። በየጊዜው እየደረሰበት ያለው ዛቻና እንግልት ከአቅሙ በላይ የሆነበት አንድ ወጣትም ራሱን ለማጥፋት መገደዱን ተናግረዋል። አሰፋ ገዘው የሚባለውና አሁን ራሱን ለዚህ አደጋ እንዲዳረግ የተገደደው ልጅ በጣም ከፍተኛ የሆነ ጫና እየፈጠሩ በጣም ስላጨናነቁትና ከስራም እንደሚባረር አደጋ እንደሚደርስበት ስላጨናነቁት ተበሳይቶ ነው እንግዲህ እርምጃ በራሱ ላይ የወሰደውና በአካባቢው የመከላከያ ኃይል ቢኖርም ልዩ ኃይሉ በራያ ተወላጆች ላይ እያደረሰ ያለውን እንግልት ግን ማስቆም አልቻለም ሲሉ ይገልጻሉ። ተወላጆቹ ልዩ ኃይሉ እያደረሰባቸው ያለውን ስቃይና እንግልት የመከላከያ ኃይሉ እንዲከላከልላቸው ቢጠይቁም ከመከላከያ ኃይሉ የተሰጣቸው ምላሽ ግን እኔ የመጣሁት መንገድ ልጠብቅ እንጂ እናንተ ላይ የሚደርሰውን እንግልት ለመከላከል አይደለም፣ በዚህ ጉዳይ ላይ የተሰጠኝ ትዕዛዝ የለም ሲል ምላሽ መስጠቱ ታውቋል። አቶ አግዘው እንደሚሉት የድንበርና የማነት ኮሚሽን መቋቋሙ እኛ የምናነሳውን ችግር ሊፈታ ይችል ይሆናል። ነገር ግን የተሰየመው ኮሚሽን መፍትሄ እስኪያመጣ ድረስ ህብረተሰቡ በነጻነት ተንቀሳቅሶ መብቱን እንዲጠይቅ አለመደረጉ ግን ዋጋ እያስከፈለው ነው ብሏል። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ኤስኤፍኤን በአንድ የቀድሞ የቦርድ አባሉ ቀርቦበት የነበረውን ክስ በድል ማጠናቀቁ ለኢሳት በላከው መግለጫ አስታወቀ። አስፋው ተፈሪ የተባለ የቀድሞ የፌዴሬሽኑ ቦርድ አባል ካላፊነቴ ያላግባብ ተነስቻለሁ በሚል በፍርድ ቤት ክስ አቅርቦ ክርክሩን በማሸነፉ 100,000 የአሜሪካ ዶላር በፌዴሬሽኑ እንዲከፈለው አስወስኖ ገንዘቡን ተከፍሎት ቆይቷል። ይህ በሆነበት ጊዜም ፌዴሬሽኑ ውሳኔውን በመቃወም የሰጠውን መግለጫ መነሻ በማድረግ አስፋው ተፈሪ ስሜ ጠፍቷል በሚል እንደገና ሌላ ክስ አቅርቦ ነበር። ፌዴሬሽኑ ለጉዳዩ ትኩረት በመስጠት ደምሴ ኤንድ ቸርች የተባለ የህግ ተቋም በመቅጠር በጉዳዩ ላይ ከተከራከረ በኋላ በካሊፎርኒያ ከፍተኛ የችሎት ፍርድ ቤት የቀረበውን ክስ ውድቅ እንዲሆን አድርጓል። በዚህም ውሳኔው አስፋው ተፈሪ ለፌዴሬሽኑ የጠበቃና የህግ ወጪውን 24,051 ዶላር እንዲከፍል ትእዛዝ ሰጥቷል። በዚህ ውሳኔ ላይ ተደሰተው አስፋው ተፈሪም እንደገና ይግባኝ ቢጠይቅም ውሳኔው ስለጸናበት ተጨማሪ ጠበቃና የህግ ወጪ እንዲከፍል በይግባኝ ሰሚው ፍርድ ቤት ተወስኖበታል። የፌዴሬሽኑ ጠበቃ አቶ ደረጀ ደምሴ ለኢሳት በሰጡት መግለጫ አስፋው ተፈሪ በፍርድ ቤት ውሳኔ መሰረት ለጠበቃና ለህግ ወጪ በጠቅላላው ከ80,000 ዶላር በላይ ሊከፍል ይችላል ብለዋል። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ በቀድሞ የቦርድ አባሉ የቀረበትን ክስ ማሸነፍ ለአስፋው ተፈሪም ሆነ ለመሰሎቹ ጥሩ ትምህርት እንደሚሰጥም ፌዴሬሽኑ ለኢሳት በላከው መግለጫ አስታውቋል። ተመልካቾቻችን ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩኪባስ ነበርኩኝ። ጤና ይስጥልኝ።